ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? ውድና ውድ ተመልካቾቼ እንደምን አላችሁ? ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? ደህና ናችሁ? የሀና ሶሎሞን ዩቱብ ቻናል ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። የሰላም ባለቤት እግዚአብሔር ከእናንተ ጋር ይሁን። ሰላም ፍቅር፣ ቸርነት፣ በጎነት ይስጣችሁ። እንዴት ናችሁልኝ? ዶንት ፎርጌት ፕሊዝ ሰብስክራይብ፣ ላይክ፣ ኮሜንት መስጠቱ እንዳትረሱ። ኦኬ፣ ዛሬ ጓደኞቼ የጠየቁኝ ጥያቄ አለ ማለት ነው። ሁለት ጓደኞቼ አለም ፀሐይና ሚሚ የጠየቁኝ ማለት ነው። አራት አራት ጥያቄ ጠይቀውኛል። እሱን እመልሳለሁ ማለት ነው። እመልሳለሁ በስነ ስርዓት ጠብቁኝ ማለት ነው። ኦኬ ኦኬ። ጥያቄ መጀመሪያ ጥያቄዋ አለም ፀሐይ ትባላለች፣ ጓደኛዬ ናት። እና ጥያቄ አንድ ኦኬ ጥያቄ አንድ፣ አላማሽ ምንድን ነው ወደፊት? አው ጥያቄ አንድ፣ አላማሽ ምንድን ነው ወደፊት? ደስ ይላል በጣም። ኦኬ አላማዬ ወደፊት እግዚአብሔር ከፈቀደልኝ ትልቅ አላማ አለኝ ለወደፊት ማለት ነው። ምንድን ነው አላማዬ ማለት ነው? ነገ ሀብት ኑሮኝ ወይም ደግሞ ደህና ደረጃ ደርሼ በጎዳና ላይ ያሉትን የተጎዱትን ሰዎች ምን ማድረግ ነው የምፈልገው? ማገዝ ነው የምፈልገው ማለት ነው። በጎዳና ላይ ያሉትን ሰዎች ምን ማለት ማገዝ ነው የምፈልገው ማለት ነው። እና ልክ እንደ መቄዶንያ ወይም ደግሞ እንደሌላ ደህና ድርጅት ከፍቼ እነሱን አካል ጉዳተኛ የሆኑትን ጎዳና ላይ ተዳዳሪውን፣ ረዳት የሌላቸውን ሽማግሌዎች፣ አሮጊቶች፣ አዛውንቶች አንድ ቦታ ኖሮኝ አንድ ቦታ ላይ አድርጌ ማለት ነው እነሱን መርዳት በጣም እፈልጋለሁ ማለት ነው። የወደፊት አላማዬም ህልሜም ይሄ ነው ማለት ነው። ገንዘብ እንዲኖረኝ እግዚአብሔር እሱ ይርዳኝና ከዛ እነሱ እንደማለት ነው የምፈልገው ማለት ነው። አመሰግናለሁ ስለ ጥያቄሽ። ሁለተኛ ጥያቄሽ፣ ቫኬሽን ስትሄጅ ምን ምን ትሰሪያለሽ አለች። ኦኬ አሁን አዎ ቫኬሽን ልሄድ ነው። ለአንድ ወር ከ15 ቀን ሊሄድ ነው ወደ ኢትዮጵያ ማለት ነው። ወደ ኢትዮጵያ ሲሄድ በረፍት ጊዜ ምን ምን ማድረግ እንዳለብኝ ነው አሁን የጠየቀች። ምን ምን ለማደርገው በቅድሚያ ወደ ኢትዮጵያ መሄድ የምፈልገው አንደኛ የሀገሬ ምግብ የሀገሬ ሁሉ ነገር ስለናፈቀኝ ነው ስለሚናፍቀኝ ነው። በዛ ላይ ደግሞ በዓላትን አስመልክቼ ነው የሚሄደው፣ ጥምቀትና ገናን አስመልክቼ ነው የሚሄደው ማለት ነው። ሌላው ምንድን ነው ሁለተኛ ነገር የሚሄደው የገዛሁት ቦታ አለ። ያንን ቦታዬን ለማስከበር እና ቤት የሚቻል ከሆነ ቤት ለመስራት ወይ ፎቅ ወይ የሆነ ነገር ለመስራት የገዛሁት የዛሬ 2 ዓመት ሲሄድ የገዛሁት ቦታ ነበረ። እሱን እንትን ለማለት ነው የሚሄደው። ከፈቀዱልኝ አስጀምሬ እመጣለሁ ማለት ነው። ሌላ ሶስተኛ ምንድን ነው አንደኛ ወንድሜ ምን ደረጃ ላይ እንዳለ እውነተኛ ተቀይሯል ወይስ አልተቀየረም? ተቀይሮ ከሆነ ጥሩ ባህሪ ወይም ጥሩ ነገር እየሰራ ከሆነ እሱን አግዤ የተሻለ ደረጃ ላይ እንዲኖር አድርጌ እመጣለሁ ብዬ ነው የማስበው። ሶስተኛ ሌላው ምንድን ነው ልጄን ማለት ነው። ልጄ ማለት ያሳደግኩት ልጄ ነው፣ የእህቴ ልጅ ነው ግን ያሳደግኩት ልጄ ነው። እሱ ጎበዝ ተማሪ መሆኑን እና ምን ያህል ውጤት አምጥቷል ውጤቱን አይቼ የተሻለ ትምህርት ቤት ለማስገባት ነው ይሄን ነገሮች እና አንዳንድ ነገሮችን ማስተካከል ስለምፈልግ ነው ቫኬሽን ሲሄድ ማለት ነው። ይሄን ነው የማደርገው ማለት። በተረፈ ቤተሰቦችን ማየት፣ የተጎዱትን ቤተሰባቸው እንትን ያሉትን ለመጠየቅ ይሄዳለሁ ማለት ነው። አመሰግናለሁ። ኦኬ ደስ የሚል ጥያቄ ነው። በመንጃ ፈቃድሽ ምን ማድረግ ትፈልጊያለሽ ነው። ኦኬ አዎ መንጃ ፍቃድ አውጥቻለሁ። ዱባይ ላይ መንጃ ፍቃድ አውጥቻለሁ። መንጃ ፍቃድ ማለት በጣም ቀላል አይደለም፣ በጣም ከባድ ነገር ነው እዚህ ሀገር ላይ ለማውጣት። አንዳንዶች ምን ይላሉ፣ እንደውም ዱባይ ላይ መንጃ ፍቃድ ከማውጣት ዲግሪ ተመርቆ ስራ ማግኘት ቀላል ነው ይላል። ዲግሪ እንደመመረቅ ቀላል አይደለም ይላል። ዲግሪ መመረቅ ይሻላል ይላል እዚህ ሀገር እንትን ለማግኘት ማለት ነው። ከ10 ወር በላይ ፈጅቶብኛል እሱን ለማግኘት። በዛ ላይ ደግሞ የከፈልኩት ዋጋ ቀላል አይደለም። በኢትዮጵያ ሲታሰብ ወደ 100 ምናምን ሺህ ብር ነው። በዚህ ሀገር 7500
ከትራንስፖርት ውጭ ትራንስፖርቱ አጠቃላይ ወደ 8500 ምናምን ጨርሶብኛል ማለት ነው። በኢትዮጵያ 100 ምናምን ሺህ ብር በላይ ነው የጨረሰብኝ ማለት ነው። ያን ስለሆነ ያን ዋጋ ስለጨረሰ ብዙ ነገሮች እንሰራበታለሁ ማለት ነው። አንደኛ ነገር የተሻለ ደሞዝ ካገኘው አሁን ከምሰራበት የተሻለ ደሞዝ ካገኘው ተቀጥሬ እሰራበታለሁ ማለት ነው። ሌላው ነገር ደግሞ የራሴ የሆነ መኪና ይኖረኛል። ያንን የራሴ መኪና ተኖሮኝ ካር ሊፍት እየሰራው የተሻለ ሌላ የገቢ ምንጭ አገኝበታለሁ ማለት ነው። ሌላ የገቢ ምንጭ አገኝበታለሁ ማለት ነው። ያንን ነው ማስበው ማለት ነው። ያ ነው እንግዲህ አላማዬ። ኦኬ፣ ሌላ ምንድን ነው ለወደፊት? አራተኛ ጥያቄ፣ ለወደፊት ምን ማድረግ ትፈልጊያለሽ አለችኝ። ኦኬ፣ ለወደፊት ምን ማድረግ ትፈልጊያለሽ? ያው ቅድም እንደጠቀስኩት ለወደፊት ማድረግ የምፈልገው አረጋውያኖችን መርዳት ነው። ያው ጠቅሼዋለሁ ቅድም ማለት ነው። ወጣት ህፃናቶችን በያሉበት ሂጄ መርዳት ነው የምፈልገው ማለት ነው። ባሉበት ቦታ ሂጄ መርዳት ነው የምፈልገው። ለወደፊት ምንድን የምፈልገው የራሴ ኑሮኝ የሆነ ነገር ከፍቼ እነሱን የምረዳበት መንገድ ባገኝ ደስ ይለኛል ማለት ነው። ቅድም እንደገለጽኩት ማለት ነው። ኦኬ አሁን የዓለም ፀሐይ መልስ መልሻለሁ ብዬ አስባለሁ። ዓለም ፀሐይ መልሴ መልሻለሁ፣ ሙሉ በሙሉ መልሻለሁ ብዬ አስባለሁ። ኦኬ ሌላው የማን ነው? ሚሚ ናት ጠየቀችኝ። አመሰግናለሁ። በህይወትሽ ምን ማድረግ ያስደስትሻል? ኦኬ በህይወቴ ምን ማድረግ ያስደስተኛል? በህይወቴ ማድረግ የሚያስደስተኝ አንደኛ ነገር ነገሮችን አሳክቼ ሳይ ደስተኛ ይሆናሉ ማለት ነው። ስኬታማ ሲሆን በነገሮች ሁሉ ስኬታማ ሲሆን በጣም ደስተኛ ነው መሆኑ ማለት ነው። ሁለተኛ እግዚአብሔር ከኔ ጋር በመሆኑ እሱ የመጀመሪያው እግዚአብሔር በመንገድ የሆኖ እየገባ ስለሚያስተካክልኝ በሱም ደስተኛ ነኝ ማለት ነው። በህይወቴ ደስተኛ የሚያስደስተኝ ብዙ ነገሮች አሉ የሚያስደስተኝ ማለት ነው ማደርጋቸው ማለት ነው። እና ስኬታማ ሲሆን ሌላው ደግሞ ሰው ወድቆ ሳይ ታሞ ወይም ደግሞ የሆነ ነገር ሆኖ ያን ረድቸው ያ ሰው የሆነ ደረጃ ላይ ሲደርስ ሳይ በጣም እደሰታለሁ ማለት ነው። ብዙን ጊዜ ሰው ልጅ ረድተው ትልቅ ደረጃ ላይ ሲደርስ ምን ያህል ደስታ ይሰማል። በቃ እኔ ራሴ እዛ ደረጃ ላይ የደረስኩ ነው ይመስለኝ፣ ያን ያክል ይመስለኛል። እና በዛ እንትን እላለሁ ማለት ነው። ሌላው በኢትዮጵያ አንድ ቻንስ ቢሰጥሽ ምን ታደርጊያለሽ? በኢትዮጵያ ማነው ፕሬዚዳንት ወይም ደግሞ ፕራይም ጠቅላይ ሚኒስትር ለመሆን አንድ ቻንስ ቢሰጥሽ ምን ታደርጊያለሽ ለሀገርሽ? ኦኬ እኔ በመጀመሪያ ለሀገሬ አንድ ድል ቻንስ ቢሰጠኝ በላይ ሁኜ ወይም ፕሬዚዳንት ወይም ፕራይም ሚኒስትር ሁኜ ጠቅላይ ሚኒስትር ሁኜ ብሆን በቅድሚያ የማደርገው እኔ ምን ማድረግ የምፈልገው በሀገሬ ላይ ሰላም እንዲሰፍን ነው የማደርገው ማለት ነው። ሰላም፣ ምክንያቱም በአሁኑ ሰዓት ኢትዮጵያ ላይ የተናፈቀው ነገር ሰላም ነው፣ ወጥቶ መግባት ነው። ኢትዮጵያ ላይ ወጥቶ መግባት ነው የተናፈቀው ማለት ነው። ስለዚህ ኢትዮጵያ ላይ ምን ማድረግ ቢሰጠኝ ያድል፣ መጀመሪያ ሰላም ማስከበር ነው። ሰላም ማስከበርን አስከብራለሁ ማለት ነው። ቅድሚያ ሰላምን አስከብራለሁ። ከዛ በኋላ በየቦታው ልጆችን ምንን የሚገልሰው ያንን ሰው ከዛም አሯሩጬ በወታደሮችን በምኖችን እገዛ አሯሩጬ በህዝቡም እገዛ አሯሩጬ ያንን ሰው ለሚገባውን ቅጣት ሰጥቼ ሰላም ሀገሬ እንዲሆን እመርጣለሁ ማለት ነው። ያን የመጀመሪያ ምኞቴ ማለት ነው። ለምን አገር ሰላም ከሌለ ምንም ነገር የለም ማለት ነው። ዋናው አገር ሰላም ሲሆን ነው ሁሉ ነገር የሚሳካው ማለት ነው። ንብረት ምንም ይመጣል አገር ሰላም ሲሆን ማለት ነው። ግን ያው በዚህ እየወደመ በዚህ ሰላም ቢጠፋ ምንም ልዩነት የለውም ማለት ነው። ያን ነው የማደርገው ማለት ነው። አመሰግናለሁ። ኦኬ በህይወትሽ የተከፋሽበት ቀን ወይም የተደሰትሽበት ቀን አለ ወይ? በጣም በጣም ብዙ አለ። በጣም ብዙ የተከፋውበትም የተደሰትኩበትም በጣም ብዙ ጊዜ አለ ማለት ነው። የተከፋውበት ምንድን ነው? የተከፋውበት ቀን እናቴ የሞተች ጊዜ እና እህቴ የሞተች ጊዜ
እናቴም ስትሞት እህቴም ስትሞት አያቴም ሲሞቱ በጣም ያዘንኩበትና የተጎዳሁበት የተከፋሁበት ጊዜ ነው። በቃ በህይወቴ ራሴን ያጠፍኩበት ጊዜ የምለው ያኔ ነው። እናቴን ያጠፍኩበት፣ አባቴን፣ እህቴንም አያቴንም ያጠፍኩበት ጊዜ ነው። ሌላው የተከፋሁበት ቀን ብዙ ነው፣ በጣም ብዙ ነው። ይሄ ነው ብዬ ማለት ራሱ አልተሰውም። አንድ ቀን ታምሜ አክስቴ ናት እዛ የተቀመጥኩበት ቤት አክስቴ ጋር ተቀምጬ ታምሜ በጣም ልሞት ደርሼ አውጥታ ውጭ ትለኛለች። ያንን አለ አረሰውም፣ መቼም አረሰውም ማለት ነው። አውጥታ ነው ውጭ ታለችኝ ማለት ነው። መቼም አረሰውም። ሰው ታሞ እንዴት የሰው ጭካኔ ሰውን አውጥተሽ መንገድ ላይ ትጥያለሽ? ያ መቼም አረሰውም ማለት ነው። ግን እግዚአብሔር ይመስገን ዛሬ እዚህ ላይ ደረጃ ደርሻለሁ። እነሱም ያሉበት አሉ፣ እኔም ያለሁበት ደርሻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን ለሁሉ። ያ ነው የተደሰትኩበት ቀን። ወንድሜ አገባና ልጅ ወለደ ስባል የተደሰትኩበት ቀን ያ ነው ደስ ያለኝ ማለት ነው። አገብቶ ወለደ ሲባል ነው የተደሰትኩበት ቀን ቢኖር ያ ነው። ምክንያቱም ለወንድሜ በጣም መስዋዕት ከፍያለሁ፣ አንድ ያለኝ ወንድሜ ስለሆነ ማለት ነው። በጣም መስዋዕት ከፍያለሁ። እዚህ ላይ ደርሶ አግብቶ ልጅ ወልዳል ብዬ አላስብም ነበረ። በጣም ተበላሽቶብኝ ነበረ ማለት ነው። እና እሱ እንደዛ አደረገ ሲባል በጣም የተደሰትኩበት፣ ተስተካከለ፣ ተለወጠ የተባልኩበት ቀን፣ በህይወቴ የተደሰትኩበት ቀን ቢኖር እሱ ነው ማለት ነው። ያ ነው እና ልጄ ውጤት አምጥቶ ውጤታማ ሆነ የተባልኩበት ቀን ያ ነው። ደስ የተደሰትኩበት ቀን ማለት ነው። ብዙም ጊዜ ብዙም አሉ የተደሰትኩበት ቀን፣ ግን በጣም የተደሰትኩበት ቀን የወንድሜ ተለወጦ ማየት ብቻ ነው። የተለወጠ ጊዜ ነው የተደሰትኩበት ማለት ነው። ኦኬ፣ ያ ነው ብያለሁ። የሚመልስሽን አግኝተሻል ማለት እችላለሁ። ኦኬ፣ አራተኛ ጥያቄ መቼ ነው የምትወልጂው ወይም የምታገቢው? መቼ ነው የምትወልጂው ወይም የምታገቢው የሚል ጥያቄ ነው። ኦኬ፣ እዚህ ጋር በነገራችን ላይ ትዳርን የሚሰጥም ልጅን የሚሰጥም እግዚአብሔር ነው። እግዚአብሔር ካልፈቀደ እኔ ብጥርም እኔ ባልጥርም ምንም ነገር የሚፈጠር ነገር የለም ማለት ነው። እግዚአብሔር ሲፈጥር ብቻ ነው ሁሉ ነገር ሲፈቅድ ብቻ ነው ሁሉ ነገር የሚሳካው። ስለዚህ እኔ ምኞት አለኝ መች እንደሆነ 2023 በዚህ ሀገር አቆጣጠር፣ በኢትዮጵያ አቆጣጠር 2015 ማለት ነው፣ 2023 ላይ አግብቶ የመውለድ አላማ አለኝ። እግዚአብሔር ከእኔ ጋር ሆኖ ሲጨመርበት ማለት ነው አግብቶ የመውለድ አላማ አለኝ ነው። በጣም ደስ ይላል። ያ ነው ያለኝ ማለት ነው። ኦኬ፣ አመሰግናለሁ። ሌላው ምን አይነት ባህሪ አለሽ የሚለው ነው። አምስተኛው ምን አይነት ባህሪ አለሽ? እኔ ባህሪ የዋህ ነኝ፣ ሰው አምናለሁ፣ በሁሉም ነገር ደስተኛ ነኝ። የምከፋበትም አለ ውስጤን መከፋቴን ሰው እንዲያይብኝ ማድረግ። አልቃሻ ነኝ፣ በጣም አልቃሻ ነኝ። በጣም ነው የማለቅሰው። በጣም አልቃሻ ነኝ፣ ሳቅታ ነኝ። ሁሌም ከፊቴ ላይ ፈገግታ አታጡም ማለት ነው። እንደውም ሰው የሚጠይቀኝ ምን አግኝተሽ ነው ሁሌ ደስተኛ የምትሆኝ፣ ሁሌ ፈገግታ፣ ሁሌ ሳቅታ የምትሆኝ ነው የተባልኩት። እና ሁሌም ደስተኛ ነኝ፣ ሳቅታ ነኝ፣ በጣም ደስተኛ ነኝ ማለት ነው። በህይወቴ ደስተኛ ነኝ። በቃ ማለት ሀዘና በጣም ከፋለሁ፣ አለቅሳለሁኝ፣ ሆደ ባሻ ነኝ፣ ሩህሩህ ነኝ፣ ለሰው አዛኝ ነኝ። ሰው ሲጎዳ ማየት አልፈልግም። መንገድ ላይ ወድቆ ሳይ ያንን ሰው አንድ ነገር ሳላደርግ መነሳት አልፈልግም። ስለዚህ ማንኛውም ዜጋ ማንኛውም ዜጋ ይሁን የሀገሬ ዜጋ የኢትዮጵያ ዜጋ ወይም ሌላ ዜጋ ስለሆነ አይደለም፣ ማንኛውም ዜጋ መንገድ ላይ ወድቆ ተጎድቶ ሳይ አያስችለኝም። ይሄ ባህሪ ነው ያለኝ። ሳቂታ ነኝ፣ ተጫዋች ነኝ፣ ዝምተኛም ነኝ፣ ሁሉም ነገር ነኝ ማለት ነው። ጨዋታ በሚጫወትበት ሰዓት እጫወታለሁ፣ ቀልድ በሚቀለድበት ሰዓት እቀልዳለሁ፣ የሰውን ፊት አይቼ እንትን እላለሁ ማለት ነው። ያ ነው። አመሰግናለሁ።
የት ሀገር ልጅ ነሽ? የተወለድሽ የት ነው? ያ የት ሀገር ልጅ ነሽ? የተወለድሽበት የት ነው? ስድስተኛው ማለት ነው። የተወለድኩት ባህር ዳር ነው። ባህር ዳር ቀበሌ 10 ድልድዩ ስር ይባላል። ቀበሌ 10 ነው የተወለድኩት፣ ባህር ዳር ላይ ማለት ነው። ያደግኩት ደግሞ አዲስ አበባ ነው። ቤተል አካባቢ ነው ያደግኩት ማለት ነው። ከዛ ነው ያደግኩት። ያው በልጅነቴ የ16 ዓመት ልጅ ሁኜ ወደ አረብ ሀገር ስደት ሄድኩኝ ማለት ነው፣ ቤተሰቦችን ለመርዳት ማለት ነው። ይሄ ነው ያለው እላችኋለሁ። ስላለን ቆይታ በጣም አመሰግናለሁ። አሁንም ደግሞ ስላለሁበት ደረጃ እግዚአብሔር ክብር ምስጋና ይድረሰው። አሁንም ያለሁበት ቦታ ትልቅ ደረጃ የሚባል ነገር ነው። እግዚአብሔር የተመሰገነ ለዚህም ላበቃኝ ማለት ነው። ህልሜም እየተሳካ ነው ያለ፣ ህልሜም እንደሚሳካ አምናለሁ ማለት ነው። ለሁላችሁም ሰላም ፍቅሩን ለሀገራችን እላለሁኝ። ሰላሙ ይብዛላችሁ። እግዚአብሔር ከእናንተ ጋር ይሆን። ሁሉም በያለበት ምኞቱና አላማውን ያሳካ። በጣም አመሰግናለሁኝ። እወዳችኋለሁ። እንዳትረሱ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጉን እንዳትረሱ። በተረፈ ሰላም ሁኑልኝ። እሺ፣ ደህና ሁኑ። አመሰግናለሁ።